ጠቅላይ ሚኒስትር አብይ አህመድ የጽህፈት ቤታቸውን የአረንጓዴ አሻራ መራህ ግብር በየካ ተራራ የአፕል ችግኝ በመትከል ዛሬ አስጀምረዋል ጠቅላይ ሚኒስትሩና ቀዳማዊ ትምህርት ዝናሽ ታያቸው በአንድ ጀንበር 10 ሺህ የአፕል ችግኞች የሚተከሉበት መርሃ ግብር ላይ ነው የአረንጓዴ አሻራቸውን ያኖሩት በዘንድሮ የአረንጓዴ አሻራ ምርሃ ግብር እስከ 1 ንድ የአፕል ችግኞች በጽፈት ቤቱ ብቻ ይተከላል ነው የተባለው ነገን ዛሬ እንትከል በሚል መሪ ሀሳብ እየተካሄደ ባለው የዘንድሮ የአረንጓዴ አሻራ ምርሃ ግብር አትክልትና ፍራፍሬ እንዲሁም ሀገር በቀል ዛፍ ላይ ትኩረት በማድረግ አስተማማኝ ነገን ለመትከል ያለመ ተግባር መሆኑን ጠቅላይ ሚኒስትር አብይ ገልጸዋል የአረንጓዴ አሻራ መርሀ ግብር ማንኛውም ዜጋ የፖለቲካ የሃይማኖት የፆታ መሳሰሉ ጉዳዮች ሳይለዩት በአንድነት ለነገዋ ኢትዮጵያ ስቦ ሊተገበረው የሚገባ ነው ሲሉ ጠቅላይ ሚኒስትሩ አክለዋል ይበእንዲህ እንዳለም የአረንጓዴ አሻራ መርሀ ግብር አካል የሆነና የክልል ርሳን መስተዳድሮች የተሳተፉበት የችግኝ ተከላም ዛሬ ተካሂዷል ዘገባውን ተመልክተ ነዋል የኢትዮጵያ ፖለቲካ ፓርቲዎች ጋራ ምክር ቤት በግጭቶች ምክንያት ስድስተኛው ሀገር አቀፍ ምርጫ ባልተካሄደባቸው አካባቢዎች ምርጫ እንዲካሄድ ና ዜጎች በመረጧቸው አመራሮች እንዲተዳደሩ ጠየቀ ምክር ቤቱ አክሎም የአካባቢ ማሟያ ምርጫም ይካሄድ ብሏል ምክር ቤቱ ዛሬ በሰጠው መግለጫ ሊታረሙ ይገባቸዋል ባላቸው ጉዳዮች ዙሪያ ባለ ሁለት ነጥብ አቋም መግለጫ ያወጣ ሲሆን ከህግ በ በዜጎች ላይ የሚፈጸሙ አፈናዎችና ስወራዎች በተፎካካሪ ፖለቲካ ፓርቲ አመራሮችና አባሎችን ማዋከብ እስሮች በአስቸኳይ እንዲቆሙ ነው የጠየቀው እንዲሁም ከሸገር ከተማ የሃይማኖት ተቋማትን ጨምሮ ህገወጥ ናቸው ተብለው የሚፈርሱ ቤቶች ዜጎችን ለስቃይ የሚዳርጉ ከመሆኑ ባሻገር ቤታቸው ለሚፈርስባቸው የማህበረሰብ ክፍሎች አማራጭ ሳይቀመጥ ቤቶቹ መፍረስ እንደሌለባቸው አሳውቋል ሌላው በኦሮሚያ በ በጋምቤላ ክልሎች ያሉ ግጭቶችን አሁን ላይ በህግ ማስከበር ብቻ መፍታት ስለማይቻል እንደ ትግራይ ክልል ሁሉ እነዚሁ ክልሎች ግጭቶችን ሰላማዊ መንገድ መፈታት እንዳለባቸው ምክር ቤቱ አሳስቧል ከዚህ በተጨማሪ አሁን ያለው የኑሮ ውድነት በተለይ ዝቅተኛውን የህብረተሰብ ክፍል በእጅጉ እየጎዳ ና ምንም እንኳን የኑሮ ውድነቱ አለም አቀፍ ይዘት ቢኖረውም በመንግስት ተቋማት ውስጥ ያለው ብልሹ አሰራር ና መረን የለቀቀው ሙስና ችግሩን በማባባስ ዋና ምክንያት በመሆኑ መንግስት መዋቅሩን ለማጥራት እርምጃ መውሰድ እንዳለበት ምክር ቤቱ ጠይቋል ምክር ቤቱ አክሎም የሀገሪቱን ዘርፈ ብዙና ውስብስብ ችግሮችን ይፈታል ተብሎ የሚጠበቀው ሀገራዊ ምክክር ኮሚሽን በቀጣይ በሚካሄደው የምክክር መድረክ አንድም የፖለቲካ ፓርቲ በገለለ መልኩ እንዳያካሄድ አሳስቧል ዘገባው የሪፖርተራችን የፍሳ ደሳለኝ ነው በሱዳን የሚደረገውን የእርስ በርስ ጦርነት ሸሽተውና ድንበር አቋርጠው ወደ ኢትዮጵያ የገቡት ስደተኞች ቁጥር 41 መድረሱ ተነገረ የተባበሩት መንግስታት ሰብአዊ ጉዳዮች ማስተባበሪያ ጽፈት ቤት ምህጻረ ቃሉ ኦቻ የሱዳንን ግጭት ሸሽተው በየለቱ አንድ ሺ ስደተኞች በመተማ በኩል ወደ ኢትዮጵያ እየገቡ ነው ብሏል ስደተኞቹ ቁጥር መጨመር በአካባቢው ላይ ከፍተኛ ጫና እያሳደረ መሆኑንም ነው ኦቻ የገለጸው በመተማና በማንደፍሮ ተራራ በሚገኙ አካባቢዎች ለሚገኙት ስደተኞቹ ሰብአዊ ድጋፍ ለማቅረብ ጥረት ቢደረግም ድጋፉን በአስፈላጊው መጠን ማቅረብ ባለመቻሉ ስደተኞቹ ለከፋ ችግር እየተጋለጡ መሆናቸውንም ኦቻ ገልጿል ተመልካቾች የምትከታተሉት የቤስ አዲስ ነገር የዜና መጽሔት ጥንቅሮቻችን ነው የሀገር ውስጥ አጫጭር መረጃዎችን ወደ እናንተ ያደርስ እንገኛለን የግብርና ሚኒስቴር ክልሎች በመጋዘን ውስጥ ያለውን የአፈር ማዳበሪያ በፍጥነት ለአርሶ አደሮች ሊያሰራጩ ይገባል ሲል አሳስቧል ሚኒስቴር መስሪያ ቤቱ የአፈር ማዳበሪያ አቅርቦትና ስርጭትን አስመልክቶ ዛሬ በሰጠው መግለጫ እስከ ግንቦት 30 ቀን 2015 ዓ ም ድረስ በሀገር አቀፍ ደረጃ ከ57 ሚሊዮን ኩንታል በላይ የአፈር ማዳበሪያ ለክልሎች መሰራጨቱን ገልጿል ከጅቡቲ ወደብ ወደ ሀገር ቤት ከገባው አምስት ሚሊዮን ኩንታል አፈር ማዳበሪያ ውስጥ ሰባት ሚሊዮን ኩንታሉ ለክልሎች ቢሰራጭም ክልሎች ግን የተከፋፈለውን ማዳበሪያ በወቅቱ ለአርሶ አደሩ ሊያሰራጩ ይገባል ሲል ነው ሚኒስቴር መስሪያ ቤቱ ማሳሰቢያ የሰጠው ሚኒስቴር መስሪያ ቤቱ አክሎም የአርሶ አደሩን የአፈር ማዳበሪያ ያጥራት ለማምላት እየሰራው ነው ያለ ሲሆን በቀጣዮቹ ሁለት ሳምንታት ከ ሁለት ሚሊዮን ኩንታል በላይ የአፈር ማዳበሪያ ወደ ሀገር ቤት እንደሚገባም ነው ያስታወቀው መረጃውን ከኢዜ ነዋል የትግራይ ዩኒቨርስቲዎች ምሁራን ማህበር ለመንግስት ሰራተኞች ደሞዝ እንዲከፈል የፌዴራል መንግስት ተቋማትን በደብዳቤ ጠይቋል ማህበሩ ለህዝብ እንደራሴዎች ምክር ቤት ለፌዴሬሽን ምክር ቤት ለጠቅላይ ሚኒስትር ጽፈት ቤት ና ለትግራይ ክልል ጊዜው አስተዳደር በጻፈው ደብዳቤ ነው ጥያቄውን ያቀረበው የፕሪቶሪያ ስምምነት ሙሉ በሙሉ ተግባራዊ ባለመሆኑ የመንግስት ሰራተኞች ደሞዝ ሳይከፈላቸው በከፍተኛ ችግር ላይ ይገኛሉ ይላል የማህበሩ ደብዳቤ የመንግስት ሰራተኞች ሊከፈላቸው ይገባ የነበረው ደሞዛቸው ባለመከፈሉ ምክንያት ከኪራይ ቤት እንዲወጡና ከነ ቤተሰቦቻቸው ኑሯቸውን ጎዳና ላይ ለማድረግ እንደተገደዱ የሚበሉትና የሚጠጡት አጥተው በረሃብ ላይ እንደሚገኙና ለህልፈት የተዳረጉም ብዙ መሆናቸውን ነው ማህበሩ የገለጸው የፕሪቶሪያው የሰላም ስምምነት ዋና ዓላማ ሰዎችን ከሞት ስደት እንግልትና መፈናቀል ለመታደግ በመሆኑ ይህንን ታሳቢ በማድረግ በተሟላ መልኩ እንዲተገበር ነው ማህበሩ ጠየቀው ስለሆነም በትግራይ ጦርነቱ ሲካሄድ በቆየባቸው ሁለት ዓመታት ደሞዝ ማግኘት ላልቻሉ የመንግስት ሰራተኞች እስካሁን ድረስ ያልተከፈላቸው ደሞዝ ጥቅማ ጥቅምና ካሳ በቀጣይነትም እነዚሁ የሚገቧቸው ክፍያዎች በሙሉ ሳይቆራረጡ እንዲከፈላቸው መጠየቁን ከማህበሩ ደብዳቤ ላይ ተመልክተናል ወላጆች ለ2016 የትምህርት ዘመን ምዝገባ የልጆቻቸውን የልደት ምስክር ወረቀት የማቅረብ ግዴታ እንዳለባቸው የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስታወቀ ኤጀንሲው መንግስት ህብረተሰቡ የሚፈልገውን አገልግሎት ለማግኘት የወሳኝ መረጃ ያስፈልገዋል ያለ ሲሆን ለዚህም ነው የልደት ምስክሮ ወረቀት ማቅረብ ያስፈለገው ብለዋል አዲስ አበባ ከተማ የሲቪል ምዝገባ ና የነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር ዮናስ አለማየው ለኤቤስ አዲስ ነገር እንደገለጹት የወሳኝ ኩነት ምዝገባ በሀገሪቱ ከስነ ህዝብ ጋር ቀጥተኛ ተያያዥነት ያለው በመሆኑ የህዝብ ብዛትና እድገትን ማወቂያ አንዱ መንገድ ነው ብለዋል ለዚህ ሲባልም በ2016 የትምህርት ዘመን አንድም ተማሪ ያለልደት ምስክር ወረቀት ምዝገባ እንዳያካሄድ ተወስኗል ያሉት ኃላፊው በትምህርት ቤቶች የልደት ወረቀት ምዝገባ እስከ ሰኔ ወር መጨረሻ ድረስ በክፍለ ከተማዎች በሚገኙ በሁሉም ትምህርት ቤቶች እንደሚሰጥ ገልጸዋል